ጤና ይስጥልኝ ተመልካቾቻችን እንኳን ወደ ስድስተኛው የቪዲዮ ትሬኒንግ ፕሮግራም በሰላም መጣችሁ። አሁን የምናየው ቅድም ቪዲዮ 5 ላይ እንደ ተናገርኩት የመጀመሪያውን Bootstrap framework በመጠቀም የመጀመሪያውን ዌብ ፔጅ ክሬት እናደርጋለን ማለት ነው። በዚህ ቪዲዮ የምናየው ክሬት ለማድረግ መሟላት ያለብን ሪኳየርመንቶችን ነው። በአጠቃላይ እነሱን እናያለንና ኮንፊገር አድርገን ጨርሳለን። በሚቀጥለው ቪዲዮ በቀጣይ ኤክሰርሳይዝ እናደርጋለን ማለት ነው። ኦኬ የመጀመሪያው ሪኳየርመንት ምንድነው? add the html5 doc type ነው የሚለው። html የተለያዩ ስታንዳርዶች አሉት፣ የተለያዩ ቨርዥኖች አሉት። የተለያዩ ስታንዳርድ ዴፊኒሽንስ and version definitions identify የሚደረጉት በዶክ ታይፕ ነው። ዶክ ታይፕ ዶክመንት ታይፕ ዴፊኒሽን ማለት ነው። የላንጉዌጅ ዴፊኒሽን ወይም ደግሞ እዛ ጋር የተቀመጡት እያንዳንዱ HTML ኢንክሉድ የሚያደርጋቸው ኤሌመንት ሲንታክስ ዲፋይን የተደረጉበትና ኮንፎርም የሚያደርጉበት ሩል ኤንድ ስታንዳርድ ማለት ነው ዶክ ታይፕ ይባላል። ስለዚህ ይህ ዶክ ታይፕ የHTML5 ዶክ ታይፕን መጨመር የመጀመሪያው ሪኳየርመንታችን ነው። ምክንያቱም Bootstrap የሚከተለው ወይም ደግሞ አፕላይ የሚያደርገው የHTML5 ዶክ ታይፕ ወይም ዶክመንት ታይፕ ዴፊኒሽን ነው። አሁን ያለው የHTML ቨርዥን ሌተስት ቨርዥን የሚባለው HTML5 ነው። Bootstrap የሚከተለው የHTML5 ስታንዳርድ ነው ማለት ነው። ስለዚህ የHTML5 ዶክ ታይፕን አድ እናደርጋለን። Bootstrap uses HTML element and CSS properties that require the HTML5 doc type. እንዴት ነው የምንጨምረው? እዚህ ይሄ ላይንስ ኦፍ ኮድ እንደሚያሳየው የመጀመሪያዋ ላይን doc type HTML የምትለዋ ላይን የምታሳየው የHTML ስታንዳርድ ሩል ወይም ደግሞ ስታንዳርዱን ነው። doc type HTML ብለን ዲክሌር እናደርጋለን። by default አሁን ያለው doc type HTML ብላችሁ ዲፋይን ስታደርጉት ፎሎ የሚያደርገው HTML5 ቨርዥንን ነው ማለት ነው። ሁለተኛው ሪኳየርመንት ሞባይል ፈርስት አፕሮች እንዲከተል ማድረግ ነው። Bootstrap የመጀመሪያው ፐርፐዙ ወይም ደግሞ የመጀመሪያ ፐርፐዙ ሞባይል ፈርስት አፕሮች ነው መስራት ነው። የመጀመሪያ ዲዛይን ፕሪንሲፕል ሞባይል ፈርስት አፕሮች ነው እናል ሞባይል ፈርስት አፕሮች እንዲሆንልን ግን ኤክስፕሊሲትሊ ዲፋይን ማድረግ መቻል አለብን። ላይክ እንደዚህ ማለት ነው። ሜታ ኢንፎርሜሽን ሞባይል ፈርስት አፕሮች እንዲከተል የምናደርገው የዌብ ፔጃችሁ ሜታ ኢንፎርሜሽን ዋን ላይን ኦፍ ሜታ ኢንፎርሜሽን ኮድ መጨመር ነው። አሁን የምናያትን ማለት ነው። ሜታ ኔም ቪውፖርት ትላላችሁ። ኮንቴንት ኢኳልስ ብለን የኮንቴንት አትሪቢዩት ቫልዩስ ሁለት አትሪቢዩት ቫልዩት በኮማ የተያዙ አንዱ ይሄ ነው። width equals device width and initial scale 1 ይላል። ሁለት አትሪቢዩት ቫልዩዎች አሉት። የመጀመሪያው width equals device width ማለት just ዌብ ፔጃችሁ ሬንደር የሚያደርገው ዲስፕሌይ በሚያደርግበት ወይም ደግሞ በምትጠቀሙበት ዲቫይስ ወይም ደግሞ ክሊየንት ዲቫይስ ነው። ሞባይል፣ ታብሌት፣ ዲስክቶፕ፣ ላፕቶፕ ሊሆን ይችላል። ስለዚህ ዲቫይስ ዊድዝ እንዲከተል የዲቫይሱን ዊድዝ እንዲከተል ማድረግ ነው። ሁለተኛው ኢኒሻል ስኬል 1 ነው። ኢኒሻል ስኬል አሁንም የኢኒሻል ስኬል አውቶማቲካሊ ዲፎልት ኢኒሻል ስኬሉ አሁንም ዲቫይሱን ስክሪን የዲቫይሱን ስክሪን ማች እንዲያደርግ ማድረጊያ ሜተዶች ናቸው ማለት ነው። እዚህ ጋር እንደተቀመጡ the width equals device width part set the width of the page to follow the screen width of the device ይላል, which will vary depending on the device. The initial scale equals 1 set the initial zoom level when the page is first loaded by the browser. ይህን ካሟላን በኋላ ምንድነው ጀስት ወደ ዋናው የፔጃችን ኮምፖነንቶች እንሄዳለን። ፔጃችሁን ክሬት ስታደርጉ መጀመሪያ ማሰብ ያለባችሁ ስለ ፔጅ ወይም ደግሞ ስለ ኮንቴነሩ ነው። የመጀመሪያው ኮንቴነር ስለ Bootstrap ኮንቴነር ነው የሚያወራው። Bootstrap needs containing element ወይም ደግሞ እንደ ፍሬም የምንጠቀምበት ኮንቴንቶችን ሬንደር ራፕ አድርጎ የያዘ ዩቲሊቲ ማለት ነው። Bootstrap needs containing element to wrap site contents.
ቱ ኮንቴነር ክላሶችን እንጠቀማለን። ኮንቴነር ዲፋይን ስናደርግ የመጀመሪያው ዶት ኮንቴነር ክላስ ነው። ሁለተኛው ዶት ኮንቴነር ፍሉድ ክላስ ነው። እዚህ ጋር እንደምታዩት ሁለቱ የተለያየ ፌስ አላቸው። የመጀመሪያው ኮንቴነር ብላችሁ ዲፋይን ስታደርጉት ሲምፕሊ የስክሪኑ ግማሽ ይሆናል በጫፍና በጫፍ የሆነ ፐርሰንት ላይክ ምንድነው 20 80 20 የስክሪን ዊድዙን 20 ዜን 80 ዜን 20 አይነት አከፋፈል ያለው ማለት ነው። ከ20% በግራ በኩል አለ። መሃሉ ቦዲ ሴክሽን ወይም ኮንቴንት ሴክሽኑ 80% አለ። መጨረሻ እንደገና 20% 20 60 20 እንደማለት ነው። 100 የሚመጣው ያ ነው። 20% በዛ ጎን አለ በግራ በኩል 60% ኮንቴንቱ አለ። ዜን 20% እንደገና በቀኝ በኩል ያለ ክፍተት አለ። ኮንቴነር ብላችሁ ዲክሌር ስታደርጉት ይሄን ይይዛል ማለት ነው። ሌላው ግን ኮንቴነር ፍሉድ ብላችሁ ዲፋይን ስታደርጉት ይሄ ማለት ነው። ኮንቴነር ፍሉድ ሙሉ ለሙሉ ስክሪኑ ከግራ ወደ ቀኝ ሙሉ ለሙሉ ራፕ የሚያደርግ ክላስ ነው እና ሰዎች እንደ ፍላጎታቸው ዲፋይን ሊያደርጉት ይችላሉ። በአብዛኛው የተለመደው ኮንቴነር ፍሉድ ነው። ስክሪንስ ከጫፍ እስከ ጫፍ እንዲሞላ ይፈልጋል። ብዙ ጊዜ ሞደርን ዌብ አፕሊኬሽኖች ስታያቸው በኮንቴነር ፍሉድ የተሰሩ ናቸው። ጀስት ቼክ ማድረግ ትችላላችሁ ማለት ነው። ሌላው ግሪድ ሲስተም ነው። ቡትስትራፕ ግሪድ ሲስተም ቡትስትራፕ ግሪድ ሲስተም ጀስት የስክሪናቸውን በተለያየ መንገድ እንትን ዲቫይድ አድርገን መጠቀም እንድንችል የሚያስችለን ነው። በሮውና በኮለምን ኢምፕሊሲትሊ በሮውና በኮለምን ስክሪናችሁ ዲስፕሌያችሁ በሮውና በኮለምን የተከፋፈለ ነው። ኢምፕሊሲትሊ አይታየም ግን ዲፋይን ማድረግ ይቻላል ማለት ነው። Bootstrap's grid system allows up to 12 columns across the page. 12 በአጠቃላይ ስናየው ስክሪናችሁ ከ12 ኮለምን የተከፈለ ነው። ኢምፕሊሲትሊ የትኛውም ዲቫይስ በሉት ማለት ነው። ሪላቲቭሊ ከ12 የተከፈለ ነው። ሪላቲቭ ዲቪዥን ነው። ከ12 የተከፈለ ነው። If you do not want to use all 12 columns individually, you can group the columns together to create wider columns like እዚህ ጋር እንደተቀመጠው ማለት ነው። እዚህ ጋር ለምሳሌ የመጀመሪያው ሮው ስናየው 12ቱ ኮለምን በሙሉ ተከፋፍሏል። ሁለተኛው ሮው ስናየው 12ቱ ኮለምን ግሩፕ ተደርጓል። የመጀመሪያው 4 ስፓን አለው ወይም ደግሞ 4 ኮለምን አለው። ሁለተኛው 4 ከ3 ኮለምን ባንድ ላይ ግሩፕ ተደርጎ ተከፍሏል። ወደ ሶስተኛው ሮው ሲመጣ በአራት ነው ተከፍሏል። እዚህ ጋር አለ። እዚህ ጋር ክላሲፊኬሽኑ ሪላቲቭ ናቸው። ሪላቲቭ ምን ማለታችን ነው? ለምሳሌ ኮለምን ወሰድና ስፓን 4 ነው። ሪላቲቭሊ ከዚህ ጋር ሲሆን 4 ብቻዋን ግን ራሷ ስንት ነች? 12 ማለት ነው። እንደገና እዚህ ሌላ ኮለምን ወይም ደግሞ ሌላ ግሪድ ሲስተም ማለት ፈልግ ጀስት 12 ብለን ማሰብ ያለብን ማለት ነው። እንደገና አራተኛው ኮለም ጋር እንደምታዩት ከሁለት ተከፍሏል። እኩል 6 የመጨረሻው ሮው ብቻውን 12 ፓርት ማለት ነው። ልክ በዚህ መንገድ የራሳችን ሲስተም እንደ ስራችን እንደ ፕሮጀክታችን ባህሪ መጠቀም እንችላለን ማለት ነው። ግሪድ ሲስተሞች ኮንቴነር ፍሬም ኮንቴነር ነው። እነዚህ ኢምፕሊሲት ግሪድ ሲስተሞች ደግሞ አሁንም ሁለተኛው ኢንተርናል ኮንቴነርስ ናቸው ማለት ነው። ኮንቴንታችን በተለያየ መንገድ ራፕ ማድረግ የሚያስችሉ ዩቲሊቲስ ማለት ነው። አራት ግሪድ ክላሶች አሉ። ለምሳሌ ኤክሴስ ፎር ኤክስትራ ስሞል ማለት ነው። ብዙ ጊዜ ለፎን ወይም ደግሞ ለሞባይል ዲቫይሶች እስከ 768 ፒክስል ዋይድዝ አለው። ሌላው ስሞል ነው። ለታብሌቶች ተብሎ ዲዛይን የተደረገ ነው። እስከ 768 አሁንም ተመሳሳይ ነው። ፒክስል ዊድዝ አለው። ታብሌቶች መሰረት አድርጎ ነው። ሌላው ኤምዲ ፎር ሚዲየም ዊድስ ግሪድ ማለት ነው። ፎር ስሞል ላፕቶፕስ ለስሞል ላፕቶፕ
በስታሳቢ ተደርጎ ዲዛይን የተደረገ ነው 992 ፒክስ ዊድዝ አለው ሌላው ላርጅ ነው የሚለው ለላፕቶፖች ለኖርማል ላፕቶፖች እና ለዲስክቶፖች ታሳቢ አድርጎ የተሰራ ነው እስከ 1200 ፒክስል ዋይድዝ ያለው ማለት ነው እነዚህን እንትኖችን ኮምቢኔሽን አራቱንም ክላሶች ባንድ ኮንቴይነር ወይም ባንድ ግሪድ ሲስተም መጠቀም እንችላለን አራቱንም ተጠቀምን ማለት የዲቫይስ ስንቀያየር ወይም ደግሞ በተለያዩ ዲቫይሶች አክሰስ እናደርጋቸው አክሰስ የሚደረጉት ወይም ደግሞ ፊት የሚያደርጉት ከአራቱ አንዱን ከዲቫይሱ ጋር ማች የሚያደርገውን አንዱን ክላስ አንዱን ኮለምን ክላስ ወይም ደግሞ አንዱን ግሬድ ክላስ ይሆናል ማለት ነው በዛ መልኩ ዲዛይን የተደረገ ነው ሲምፕሊ አንዱን ብቻ ኤክሴስ ብቻ ልትጠቀሙ ትችላላችሁ ኤስኤም ብቻ ልትጠቀሙ ትችላላችሁ ኤምዲ ብቻ ልትጠቀሙ ኤልጂም ልትጠቀሙ ትችላላችሁ ያ ሲሆን ግን ሪስፖንሲቭ ፊቸሩን ያጣል ማለት ነው ሪስፖንሲቭ ፊቸሩን ያጣል ሁሉንም ስሞል ብታደርጉት ታርጌት የሚያደርገው ታብሌቶችን ብቻ ነው ወደ ዲስክቶፕ ስክሪን ላይ ስታመጡት ትንሽ የምትፈልጉትን አይነት ዲስፕሌይ ላይኖር ላያሳያችሁ ፕሬዘንት ላይ ያደርግላችሁ ይችላል ስለዚህ አራቱ ተጠቀሙ ፍሌክሲብሊ ራሱን የሚያደርግ የዌብ ኢንተርፌስ ክሬት ማድረግ ማለት ነው Okay. The classes have been combined to create dynamic and flexible layouts. Basic structure of grid system ነው ሲስተማቸውን ታረጉ እናያለን በዚህ መንገድ ክሬት ማድረግ እንችላለን ማለት ነው የመጀመሪያው ክሬት አለ ለምሳሌ እቺን ማለት ነው div class row and create አድርገን ማለት ነው div class row አደረግን አልነው by default ኮለም ያለው አንድ row create ማለት ነው ይሄን በኮለምን ከፍለን ስለዚህ ውስጥ ገባና ሌላ div create እናደርጋለን ማለት ነው for example እንደዚህ div class call ለምሳሌ ለሁለት ከፈልኩት ለምሳሌ 6 ባረገው እዚህ ጋር እንደዚህ ባረገው div class call ብለን either of call MD for medium devices call XS extra small devices call LG large screen devices ያልኩኝ ዲፋይን ማድረግ ይችላል እዚህ ጋር call አለ ይጋራ ነው እዚህ ጋር ካራቱ አንዱ ነው መጠቀም either LG MD XS SM ነው ኤክስትራ እነዚህ አራቱ ማለት ነው ቅድም ይጠቅስናቸው ሌላው እዚህ ጋር ኮለምን ናምበር ነው የምንጠቅሰው ለምሳሌ 1 2 3 4 1 column 1 column 2 column 3 ካረግነው 3 ኮለምኖችን ባንድ ላይ ግሩፕ አድርገናቸው እንደማለት ነው ስለዚህ ለምሳሌ እዚህ ጋር ምን ማድረግ እንችላለን call MD 4 ልንል እንችላለን የመጀመሪያውን ለምሳሌ ይሄን ሁለተኛ ቀጥልን ቀሪው 4 ከሆነ የመጀመሪያው ቀሪው ስንት ይሆናል ማለት ነው 8 ይሆናል ምክንያቱም ተቃላው 12 ስለሆነ ሁለተኛው ኮለምን ክሬት ስናደርግ ለምሳሌ call MD 8 ልንለው እንችላለን የመጀመሪያውን ዲፋይን ስናደርገው ግን አራቱንም ክላሶች ዲፋይን በዚህ ባንዴ ዲፋይን እናደርገው እንችላለን for example div class equals to እንልና እዚህ ጋር call MD መጀመሪያ XS ልባለው XS 2 ኮማ ከXS 2 ጋር ማች የሚያደርግ for example call MD 4 ኮማ ያለን አራቱን ሁሉ ዲፋይን ልናደርግለት እንችላለን ማለት ነው ስለዚህ እንደዛ አድርገን አራቱን ሁሉ ዲፋይን እናደርግ እንችላለን የመጀመሪያው ዲቪዥን ላይ ማለት ነው ሁለተኛው ዲቪዥን እንደገና አሁንም call MD 8 ቀሪውን ማለት ነው ቀሪውን ለምሳሌ በMD 4 ዲፋይን ካደረግን የመጀመሪያውን ሁለተኛውን ዲፋይን ስናደርግ 8 እናደርገዋለን በኤክሴስ 2 ዲፋይን ካደረግን የሚቀጥለው ኤክሴስ
10 ነው ማለት ነው። በዚህ መልኩ ዲፋይን እናደርጋለን። አራቱን ሁሉ ዲፋይን የምናደርግባቸው ምክንያቱ ምንድነው? በተለያየ ዲቫይስ ቪው ሲደረግ ከዲቫይሱ ጋር ማች የሚያደርግ እይታ ወይም ደግሞ ሬንደሪንግ እንዲኖረው ፕሬዘንቴሽን እንዲኖረው ማለት ነው። ይሄ ከሁለት ኮለም ክላሲፋይ የተደረገ ነው። ይሄኛው በሶስት ኮለምን ክላሲፋይ የተደረገ ነው። አናዘር ሮ ክሬት ተደረገ እዚህ ጋር አናዘር ሮ ለምሳሌ ክሬት ተደረገ። ሂሮ በሶስት ክላሲፋይ ተደረገ። ዲቭ ክላስ ኮል ዋን ሮ one column, div class call another column, div class call another column ሆነ ማለት ነው። ይቀጥላል። div class just ኮለምኖች እንዲኖሩ መጀመሪያ ሮ መኖር አለበት። ሮ ይኖረናል። ሮን ወደ ኮለምን እንቀይረዋለን። ኢምፕሊሲትሊ 12 ኮለም ያለው ከዚያ መብለጥ አይችልም። ከዚያ ካስበለጣችሁት ራሱን ወደ የሚቀጥለው ላይንና በራሱ ሮ ክሬት አድርጎ ወደሚቀጥለው ላይን ወይም ደግሞ at the bottom of ትርፍ የሆነው ሴክሽን at the bottom of the current row አዲስ ሮ ነው ክሬት የሚያደርግባቸው። ስለዚህ እንደሱ አይፈቀድም። ከ0 እስከ 12 ነው የሚቻለው ማለት ነው። ከ1 እስከ 12 ማለት ነው። ኦኬ እናመሰግናለን። አሁን ኤክሰርሳይዝ እናደርጋለን። ይሄን ኤክሰርሳይዝ ፕራክቲስ እናደርጋለን። create a web page with the following system ነው የሚለው ይችን ግሬድ ሲስተም ማለት ነው። ስለዚህ እዚህ ጋር በዚህ ኤክሰርሳይዝ እናየው ምንድነው? የመጀመሪያ ኮንቴነር ያለን ኮንቴነር ግሪዶችን ኮንቴነር ውስጥ ግሪድ ሮስ ክሬት እናደርጋለን። ግሪድ ኮለምስ ክሬት እናደርጋለን። ግሪድ ኮለምስ ይሄን የሚመስል ግሪድ ኮለም ማለት ነው። ይሄን የሚመስል ግሪድ ኮለም ክሬት እናደርጋለን። ሌትስ ጎ ሄድ አብራችሁ ስለቆያችሁ በዚህ ቪዲዮ አብራችሁ ስለቆያችሁ እናመሰግናለን። ቀጥለው ቪዲዮ እንገናኝ። ታንኪዩ ስለነበረን ጊዜ ታንኪዩ ቻው አትጥፉ። see you then